በሶማሊያ መዲና ሞቃዲሾ የባህር ዳርቻ በደረሰ በሩምታ ተኩስ የታገዘ ያጥፍቶ ጠፊ የቦምብ ጥቃት 32 ሰዎች ተገደሉ። ከ60 በላይ የሚሆኑት ደግሞ ቆሰሉ። ብርቱ ሰብአዊ ጥፋት ያደረሰው ጥቃቱ ሞቃዲሾ ከቅርብ ጊዜ ወዲህ ካስተናገደቻቸው ጥቃቶች ሁሉ አስከፊ ነው ተብሏል። ለጥቃቱ አሸባሪው አልሸባብ ኃላፊነት ወስዷል። በጥቃቱ ከተገደሉ 32 ሰዎች በተጨማሪ 63 ሰዎች መቆሰላቸውን የአገሪቱ ፖሊስ አስታውቋል። በተጨማሪም አጥፍቶ ጠፊውን ጨምሮ ሌሎች 3 ጥቃት አድራሾች በፖሊስ ተገድለዋል። በጥቃቱ ከቆሰሉት ውስጥ አንዳንዶቹ ብርቱ ጉዳት ማስተናገዳቸው የሟቾችን ቁጥር ሊያሻቅብ ይችላል ተብሏል። አርብ እኩለ ሌሊት አቅራቢያ የደረሰውን ጥቃት ተከትሎ በማህበራዊ መገናኛ ዘዴዎች የተሰራጩ ቪዲዮዎች በርካታ ሰዎች ሲሯሯጡ፣ በባህር ዳርቻው ደግሞ በርካታ አስክሬኖች እና የቆሰሉ ሰዎች በደም ተሸፍነው ወድቀው መታየታቸው ተዘግቧል። የአገሪቱ ፖሊስ ቃል አቀባይ ጥቃት አድራሾች በሰላማዊ ሰዎች ላይ የጅምላ ጥቃት አድርሰዋል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ያለፉትን 17 ያህል ዓመታት የሶማሊያ የማዕከላዊ መንግስትን ለማዳከም የፊት ለፊት ውጊያን ጨምሮ የተለያዩ የሽብር ጥቃቶችን በማድረስ በሺዎች ለሚቆጠሩ ሶማሊያውያን ህልፈትና መቁሰል ምክንያት መሆኑ ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለትና በምዕራብ አፍሪካ የሳል ቀጠና ሀገራት የሚንቀሳቀሰው እስላማዊ የሽብር ቡድን 2 ሩሲያውያንን ኒጀር ውስጥ አግቶ መውሰዱን አስታወቀ። የሽብር ቡድኑ ትናንት አርብ በቪዲዮ ባሰራጨው መረጃ ደቡብ ምዕራብ ኒጀር ውስጥ በአንድ ኩባንያ ውስጥ ይሰሩ የነበሩ ሩሲያውያንን አግቶ መውሰዱን አረጋግጧል። ከሁለቱ ታጋቾች አንዱ የከርሰ ምድር ተመራማሪ የሆነ ዩሪ የተባለ፣ ሌላኛው ደግሞ ግሬግ እንደሚባልና ከአንድ ወር በፊት በስራ ምክንያት ኒጀር መግባቱ ታውቋል። የሽብር ቡድኑ የለቀቀው የቪዲዮ ምስል ትክክለኛነት በገለልተኛ ወገን አልተረጋገጠም። አጋቾች በእገታው ምን እንደሚፈልጉ እስካሁን ይፋ አላደረጉም። የሩሲያ የውጭ ጉዳይ ሚኒስቴርም በጉዳዩ ላይ እስካሁን ያለው ነገር የለም። አሜሪካ እስራኤል ከኢራን እና በቀጠናው ከሚገኙ አጋሮቿ ሊደርስባት ከሚችል ጥቃት ለመከላከል ተጨማሪ የጦር አውሮፕላን ተሸካሚ መርከብ ወደ መካከለኛው ምስራቅ ልታሰማራ ነው። ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ እያየለ የመጣውን ውጥረት እንዳሳሰባቸው መግለጻቸውን ተከትሎ ፔንታጎን ተጨማሪ ተዋጊ የጦር አውሮፕላኖችን ወደ ቀጠናው ሊልክ መሆኑን ትናንት አርብ አስታውቋል። የሐማሱ ዋነኛ የፖለቲካ መሪ እስማኤል ሃኒያ ባለፈው ረቡዕ ኢራን ቴህራን ውስጥ እንዲሁም የሄዝቦላ ወታደራዊ ክንፍ ኮማንደር ፉአድ ሽኩር ቤይሩት ውስጥ ባለፈው ማክሰኞ መገደላቸው መካከለኛው ምስራቅን ወደ ለየለት ጦርነት እንዳያስገባው አስግቷል። ኢራን በግዛቷ ውስጥ የተገደሉትን የሐማሱ መሪ እስማኤል ሃኒያ ደም ከመመለስ ወደ ኋላ እንደማትል አስታውቃለች። ሃኒያ ወደ ቴህራን የተጓዙት በቅርቡ ለተመረጡት አዲሱ የኢራን ፕሬዚዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ለመገኘት ነበር። እስራኤል የሄዝቦላ ከፍተኛ ወታደራዊ አዛዥ ፏድ ሽኩርን መግደሏን ስታረጋግጥ፣ ለሐማሱ መሪ ግድያ ግን ማስተባበያም ሆነ ማረጋገጫ አልሰጠችም። በተጨማሪ እስራኤል በኃይል በያዘችው ምዕራባዊ የዮርዳኖስ ወንዝ ዳርቻ ዛሬ በተሽከርካሪ ላይ በፈጸመችው የአየር ጥቃት አንድ የሐማስ ከፍተኛ ወታደራዊ አዛዥ መግደሏን አስታውቃለች። የኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒ ለሃኒያ የሶስት ቀናት ብሔራዊ የሐዘን ቀን ሲያውጁ እንዳሉት እስራኤል ከባድ ቅጣት ይጠብቃታል። ኢራን በቅርቡ ሶሪያ ውስጥ ለተገደሉባት ጄኔራሎቿ ብቀላ በመቶዎች የሚቆጠሩ ሚሳይሎችና ድሮኖች ወደ እስራኤል ስታስወነጭፍ፣ እስራኤል በምዕራባውያን አጋሮቿ እገዛ አብዛኞቹን መታመጣሏን ይህ በእንዲህ እንዳለ በመካከለኛው ምስራቅ የሚገኙ አጋር ሚሊሻዎች በእስራኤል ላይ የበቀል እርምጃ እንደሚወስዱ ኢራን ዝታለች። የኢራን እስላማዊ አብዮት ዘብ ዋና አዛዥ ጀኔራል ሁሴን ሳላሚ አጋሮቻቸው ወንጀለኛና አሸባሪ ባሏት እስራኤል ላይ እንዲሁም አጋሮቿ ላይ የሚወስዱትን እርምጃ እንደ ቅዱስ ቁጣ መቁጠር አለባቸው ብለዋል። ኢራን አጋሮች ያለቻቸውና በእስራኤል ላይ ጥቃት እንዲያደርሱ ጥሪ ያቀረበችላቸው የየመኑ የሁቲ አማጽያን፣ የሊባኖሱ ሄዝቦላ እና በኢራቅና ሶሪያ ውስጥ የሚገኙ አፍቃሬ ኢራን የሆኑ የሚሊሻ ቡድኖች ናቸው ተብሏል። የአብዮት ዘቡ ዋና አዛዥ ለሄዝቦላው መሪ ሐሰን ናስራላ በጻፉት ግልጽ ደብዳቤ እስራኤል በሐማሱ መሪ እስማኤል ሃኒያ እና በሄዝቦላ ከፍተኛ ወታደራዊ አዛዥ ፏድ ሽኩር ላይ የፈጸመቻቸው ግድያዎች የእጇን ማግኘት አለባት። በሌላ በኩል ኢራን የሐማሱን መሪ ግድያ በተመለከተ ዛሬ ባወጣችው መግለጫ እስራኤል የሐማሱን መሪ ለመግደል በርቀት መቆጣጠሪያ በሚመራ ሚሳኤል መጠቀሟን አስታውቃለች። ለጥቃቱ የአሜሪካ እጅ እንዳለበትም ኢራን አመልክታለች። ሳምንት ባስቆጠረው 33ኛው የፓሪስ ኦሎምፒክስ በ10,000 ሜትር ሩጫ ኢትዮጵያ የመጀመሪያውን የብር ሜዳሊያ አገኘች።
በውድድሩ ብርቱ የቡድን ስራ የሰሩት ኢትዮጵያውያን በበሪሁ አረጋዊ አማካኝነት የብር ሜዳሊያውን አግኝተዋል። ትናንት ምሽት በተካሄደ ውድድሩ ኡጋንዳዊው የዓለም ሻምፒዮና ጆሹዋ ቼፕቴጌ አዲስ የኦሎምፒክ ክብረ ወሰን በማስመዝገብ ጭምር የወርቅ ሜዳሊያውን አሸንፏል። አሜሪካዊው ግራንት ፊሸር የነሐስ ሜዳሊያውን የራሱ አድርጓል። በውድድሩ ብርቱ ፉክክር ያደረጉት ዮሚፍ ቀጀልቻና ሰለሞን ባረጋ 6ኛና 7ኛ ሆነው አጠናቀዋል። ዛሬ ምሽት የሚደረጉ የማጣሪያ ውድድሮች ሲቀጥሉ በ1500 ሜትር ወንዶች የግማሽ ፍጻሜ ማጣሪያ ምሽት 2 ሰዓት ከሩብ ላይ ይደረጋል። በውድድሩ በመጀመሪያው ማጣሪያ አንደኛ ወጥቶ ያለፈው ኤርሚያስ ግርማ ይሳተፋል። በፓሪስ ኦሎምፒክ እስከዛሬ በተደረጉ የኦሎምፒክ ጨዋታዎች ቻይና በ14 ወርቅና በአጠቃላይ 38 ሜዳሊያዎች ትመራለች። አውስትራሊያና አዘጋጇ ፈረንሳይ በ12 እና 11 ወርቅ እንዲሁም በአጠቃላይ 24 እና 38 ሜዳሊያዎች በማግኘት ሁለተኛና ሶስተኛ ሆኖ በሰንጠረዡ ይከተላሉ። ኢትዮጵያ ባገኘችው አንድ የብር ሜዳሊያ 44ኛ ደረጃ ላይ። በሶማሊያ መዲና ሞቃዲሾ የባህር ዳርቻ በደረሰ በሩምታ ተኩስ በታገዘ የአጥፍቶ ጠፊ የቦምብ ጥቃት 32 ሰዎች ተገደሉ። ሌሎች ከ60 በላይ የሚሆኑት ደግሞ ቆሰሉ። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለትና በምዕራብ አፍሪካ የሳህል ቀጠና ሀገራት የሚንቀሳቀሰው እስላማዊ የሽብር ቡድን ሁለት ሩሲያውያንን ኒጀር ውስጥ አግቶ መውሰዱን አስታወቀም። አሜሪካ እስራኤል ከኢራንና በቀጠናው ከሚገኙ አጋሮቿ ሊደርስባት ከሚችል ጥቃት ለመከላከል ተጨማሪ የጦር አውሮፕላን ተሸካሚ መርከብ ወደ መካከለኛው ምስራቅ ልታሰማራ ነው። ኢራን በበኩሏ በመካከለኛው ምስራቅ የሚገኙ አጋር ሚሊሻዎች በእስራኤል ላይ የበቀል እርምጃ እንደሚወስዱ ዝታለች። ሳምንት ባስቆጠረው 33ኛው የፓሪስ ኦሎምፒክ በ10000 ሜትር ሩጫ ኢትዮጵያ የመጀመሪያውን የብር ሜዳሊያ